በወርሃ መስከረም የአዲስ አበባ ከተማ ድምቀት የሆኑት ሃይማኖታዊ ህዝባዊ አደባባይ በዓላት ይከናወናሉ። እነዚህ የአብሮነት የአንድነትና የከተማው ውበት መገለጫ የሆኑት በዓላት አከባበር ላይም የከተማዋ ነዋሪዎች እየመከሩ ነው። እንደ ወትሮ ሁሉ በዓላቱ ሃይማኖታዊ ባህላዊ እሴቶቻቸውን ጠብቀው በሚከበሩበት ዙሪያ ነው ነዋሪዎቹ የመከሩ። የአዲስ አበባ ከተማ ሴቶች ህጻናት ማህበራዊ ጉዳይ ቢሮም ከሁሉም ክፍለ ከተማ የተውጣጡ የሴት ተወካዮች ጋር መክሯል። የውይይቱ ተሳታፊዎችም በዓሉ እሴቱን ጠብቆ አብሮነቱን አስቀጥሎ እንደሚከበር የድርሻቸውን እንደሚወጡ ተናግረዋል። በዓላችን የተለመደ ነው፣ እናከብራለን። እኛም ማንወጣው ነገር የለም። መስቀልንም ሆነ ሬቻንም ወሊድንም በጋራ እንዴት አድርገን እንደምናከብር ሰሞኑን ስንመካከርበት መጀመሪያ አቅደን ተነስተናል። ምንም ቴክኖሎጂ ወደ ሀገራችን ቢመጣ ነውርን የምናውቅ ሀገርን የምንጠብቅ ታሪክ የማናበላሽ ታሪክን የምናስቀጥል ዜጎች መሆናችንን መርሳት የለብንም። ለሊት 12 ሰዓት ላይ ወደ መስቀል አደባባይ የሚተመው የእስልምና ስነ ስርዓት በዱዓ የተጀመረውን ማታ 10 ሰዓት ደግሞ እግዚኦ መሐረነ ክርስቶስ ብለን በዳመራ እንዘጋዋለን ማለት ነው። ከተማችን ሰላማን ጠብቃ በአሉን ህዝበ ክርስቲያኑም ሙስሊሙም እንዲያከብር የሬቻውን በዓል በሰላም እንዲያልፍ የሁላችንም ጥረት ያስፈልጋል። እነዚሁ ሃይማኖታዊ የአደባባይ በዓላት ከኢትዮጵያን ባለፈ የዓለም ቅርስ በመሆናቸው የቱሪስቶችን ቀልብ በሚስብና አብሮነትን በሚያጎላ መልኩ ደምቀው እንዲከበሩ ማድረግ ይጠበቃል ተብሏል። ህትማማችነታችን ወንድማማችነታችን አብሮነታችን ሰላማችንን እናረጋግጥበት እኮ ትልቁ በዓላችን ነው። አብረን ወተን ምን ቆምበት አምረን ደምቀን እና እንዲህ አይነት አኩሪ የሆነ ባህል ነው ያለን ማለት ነው። ከጥንት ጀምሮ ሲወርድ ሲዋረድ የነበረ በዓላችን ስለሆነ ማለት ነውና ይሄንን በደንብ አበርትቶ አጠንክሮ መያዝ ያስፈልጋል። እነዚህ አደባባይ በዓላት ኢትዮጵያውያንን ከመላው ዓለም ጋር በማስተዋወቅ ለቱሪስትም ኢንዱስትሪው እድገት አስተዋጽኦ ጉልህ በመሆኑ የተነሳ ሲሆን ይህ ኢኮኖሚ ተጠቃሚነት የሚያረጋግጥ በመሆኑ በዓሉን በደመቀ ስርዓት ማክበር ይገባል ተብሏል። ከሀገራዊ ፋይዳው ከሀገራዊ አንድነቱም ባለፈ እነኚህ በዓላቶች በዩኔስኮ የተመዘገቡ እንደመሆናቸው መጠን የተለያዩ ቱሪስቶች ወደ ሀገራችን ይገባሉ። ወደ ሀገራችን ሲገቡ ባዶ እጃቸውን አይደለም የሚገቡት። ለሀገር እድገት የሚሆን ፎሪን ከረንሲ ሊያመጣ የሚችል ወደ ሀገር መምጣት ነው እንቅስቃሴ ነው የሚያደርጉትና የምናከብረውን በዓል እጅግ ሰላማዊ በሆነ እጅግ አብሮነት በተገለጸበት መንገድ ሲሆን ይህንን ይበልጥ ያበረታታል የምንሄድ ነው የሚሆነው። የቱሪዝሙንም ኢንዱስትሪ ከማስፋት አንጻር በርካታ ሚናዎች ናቸው የሚኖሩት።